ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ መጋቢት 4 ቀን 2016 ዓመተ ምህረት የያዝናቸው የምሽት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ዋና ዋናዎቹ እናስተዋውቃችሁ። ከአማራ ወደ ኦሮሚያ ክልል አቅንተው በምስራቅ ወለጋ በተጠለሉ ተፈናቃዮች ላይ እገታ እየተፈጸመ መሆኑን የሰለባዎቹ ቤተሰቦች ለአሻም ተናገሩ። ቦዴፓ በቤንሻንጉል ጉሙዝ ክልል ከድህረ ግጭት በኋላ ወንጀሎች እየተበራከቱ ነው አለ። የፌዴራሉ መንግስት የፕሪቶሪያ ስምምነት አፈጻጸም ግምገማ አዲስ ነገር የተስተናገደበት አይደለም አለ። አሜሪካ ከሰባ ዓመታት በኋላ የሁለት ፕሬዝዳንቶቿን የድጋሜ የምርጫ ፍጥጫ ልታስተናገድ መሆኑ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርት ዘገባዎችን ይዘናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። ከአማራ ወደ ኦሮሚያ አቅንተው በምስራቅ ወለጋ በተጠለሉ ተፈናቃዮች ላይ እገታ እየደረሰባቸው መሆኑን የሰለባዎቹ ቤተሰቦች ለአሻም ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡስሬ ወረዳ ከደብረ ብርሃን መጠለያ ጣቢያዎች የተመለሱ አራት ተፈናቃዮች የካቲት 29 ታግተው በመቶ ሺዎች ብር ተከፍሎ እንደተለቀቁ ቤተሰቦቻቸው ተናግረዋል። ቴዎድሮስ ፍቅሩ። ከተለያዩ የኦሮሚያ ዞኖች ተፈናቅለው በደብረ ብርሃን ከተማ የነበሩ ተፈናቃዮች ወደ ቀደመ አካባቢያቸው እየተመለሱ መሆኑን፣ ተመላሾቹም ወደ 800 የሚጠጉ አባወራዎች ቁጥር እንዳላቸው አሻም ከዚህ ቀደም መዘገቧ ይታወሳል። ነገር ግን እነዚህ ተፈናቃዮች አሁንም ባሉባቸው አካባቢዎች የጸጥታ ችግር እንዳለ ገልጸዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡስሬ ወረዳ የካቲት 29 ቀን 2016 ዓ ም አርብ ሌሊት ላይ ሸኒ ሲሉ በጠሩት ታጣቂ አራት ሰዎች ላይ እገታ መፈጸሙን የታጋች ቤተሰብ ነኝ ያሉ፣ ነገር ግን ስማቸው እንዲጠቀስ ያልፈቀዱ ግለሰብ ለአሻም ነግረዋታል። ጨሪ የሚባል ቦታ ላይ እና እዛ ላይ ራሱ አሁን እንደዛ አድርገው ሸኔ ገብቶ ለሊት 11 ሰዓት አካባቢ ገባ። ከዛ በቃ ያው እዛ እንደ አጋጣሚ ተሰባስበው የሚያድሩበት ቦታ ስለነበረ ሙሉ እዛው መጋዘን ነገር ነበረ። ያው ሚሊሻ ምናምን በአጋጣሚ ወጥተው ሂደው እዛ ተደራጅተው የሚጠብቁ ነበሩ። እነሱ ለስራ ሌላ ቦታ እንዲሄዱ እዛው በቃ ሰዎቹን ማገተው ወሰዱ። እንደ አጋጣሚ ነው አንዱ አመለጣሉ እና በዛ ምክንያት ብዙ ሰውም እዛው በቃ በጣም ተቸግሮ ነው ያለው። በቃ በጥቅሉ ማለት ነው። ሌላኛው አሻም ያነጋገረቻቸው የታጋች ወንድም እንዳሉት እስከ 200 ሺህ ብር ከፍለው ሁለት ተፈናቃዮች እንደተለቀቁ ተናግረዋል። ከአርብ ዕለት ሌሊት ከዛ በቃ እንትን አሉ፣ ዙሪያውን ከበቡ። በቃ የወሰዱትንም ሰዎች ይዘው ሄደው የተከፈለውን ተከፍሎ 100 ሺህ ብርም 200 ሺህ ብርም እየከፈሉ መጡ። ወደ 60 ሀብቶች አብረው ይዘዋቸው ሄዱ። ሮችም አልተገኙም። በቃ እንደዚህ ያለ ስቆየ ቦታ ነው ያለው። እንደዛ አድርገው በቃ ከዛ ወደዚያ የህግ አካል እንኳን ድረሱ ልምለው ስንደውል ሀይል የለንም ነው የተባለው። የህግ አካል ሀይል የለንም እና ሀይል የለንም እና ራሳችን ጠብቁ ነው የተባለው። ራሳችን ጠብቀን እየተንከባለለውም ተንከባለው ወደ ማጠብቅበት ስቡስር የደሚጓሳ አካባቢ ላይ እዛ ገባል። ከዚህ የጸጥታ ችግርና የሰብአዊ ረድኤት አቅርቦት እጦት ጋር በተያያዘ ወደ ደብረ ብርሃን እየተመለሱ የሚገኙ ተፈናቃዮች መኖራቸውን አንስተው፣ ነገር ግን በሚመለሱ ጊዜ ተቀባይ እንዳጡ ወደ ኦሮሚያ ክልል ተመለሱ የሚል ምላሽ እየተሰጣቸው መሆኑን አክለዋል። አሁን ብዙ ከዛ ጋር ባለፈው ሰላም ነው ብሎ ተመጠለለ ያለ ነው። እኛው ለራሱ አሁን ብዙዎችን እዛ ነበር ያለ ነው፣ ተመልሰን ነበር የመጣ ነው ሰላም ነው ተብሎ ማለት ነው። አሁን ነገሩ ሰው ማለት ነው እየወጣ ነው ያለው፣ ወደዚያ እየገባ ነው ያለው። አሁን መልሶ ደብረ ብርሃን እየገባ ነው ያለው። ደብረ ብርሃን ሲሄድ ደግሞ ደብረ ብርሃን ደግሞ አንቀበላችሁም እያሉ ነው ያለው። ደብረ ብርሃን ከተማ የሚገኙ ተፈናቃዮች አስተባባሪ የሆኑት ንጉሱ ውበቱ በበኩላቸው እስካሁን ወደ 13 የሚጠጉ አባወራዎች ደብረ ብርሃን በሚገኘው ቻይና ካምፕ መመለሳቸውን ገልጸው፣ ነገር ግን ተመላሾቹ ችግር እያጋጠማቸው እንደሆነ ገልጸዋል። የተወሰኑ አባወራዎች ተመልሰዋል፣ ከዚህ ከደብረ ብርሃን ማለት ነው። በጣም ቁጥራቸው ጥቂት ነው። ተመልሰዋል፣ ግን ከሄዱ በኋላ እዛ ቤታችን መግባት አልቻልንም። ከዛ በዛም ወስደውን መጠለያ ላይ ነው ያረፍ ነው። በዛ ላይ ደግሞ ቀን ስራ ሄደን መስራት አንችልም። ከገበያ ገበያ ተዘዋውረን ንግድ ለመነገድ ወይም ደግሞ የዕለት ተዕለት ስራ ለመስራት የሰላሙ ጉዳይ ለህይወታችን አስጊ ስለሆነ ልጆቻችንን እዛ ማስተዳደር አልቻልንም። መንግስትም ደግሞ በቂ የሆነ ድጋፍ ማድረግ ስላልቻለ እኛ እዛ መኖር አንፈልግም ብለው ተመልሰው የመጡም አሉ። ለምሳሌ እንደ ቻይና ካምፕ ወደ 13 አባወራ የሚሆኑ ተመልሰው መጥተው እዚህ ከመጡ በኋላ ደግሞ እዚህ ተመልሶ መግባት አይቻልም ተብለው ተከልክለውም እዚህ እየተቸገሩ ያሉ አሉ።
آشام بگوداییو لایورم یا کلیل منگست کامنیکیشن گوداییچ بیرو حالا فی یتیوپی آدگا سگات سرام مرار کمیشن یورم یا آدگا ناسگات سرام مرار کمیشنن لمان نگاگر یاد رگه چطرت لگیزیو آلت ساکالاتم ملاش باگنی چافتا یم تاستلال فی هونال من منکوان یت زرز زروت یسر حالا فیوچ ملاش بایستوم یسلا منیستیرو بن نالفان دوالم یست دستورات یسر افس آزما چون بتا ملکته بسطوت مابراریا کتر ናቀዮች ወደ ቀደመ ስፍራቸው መመለሳቸውን ኢዚአ ዘግቧል ባለፉት 6 ወራት አንድ ትኩረት ተደርጎ የተሰራው እነዚህ ተፈናቃዮችን በየክልሉ ያሉ ከቀያቸው ተፈናቅለው በየክልሉ የሚገኙ ተፈናቃዮችን ወደ ቀያቸው የመመለስ ስራ ለየት ያለ ትኩረት ተሰጥቶት በአገር ደረጃም ባለፈው ሩብ ዓመት ግምገማ ላይ አቅጣጫ ተሰጥቶበት በዚህ በሁለተኛው ሩብ ዓመት ላይ በትኩረት የተሰራ ስራ ነው በዚህ 6 ወር ውስጥ ወደ 111 ሺህ የሚሆኑ በድምሩ 111 ሺህ የሚሆኑ ተፈናቃዮች ወደ ቀያቸው እንዲመለሱ ተደርጓል። ቦዴፓ በቤንሻንጉል ጉምዝ ክልል ከደህረ ግጭት በኋላ ወንጀሎች እየተበራከቱ ነው አለ። አዲስ እንግዳ ሰው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ከፍተኛ የስራ ኃላፊና አነጋግራ ተከታዩን ዘገባ አጠናቅራለች። በቤንሻንጉል ጉሙዝ ክልል ዋና ዋና ከተሞች ላይ በሰላማዊ ሰዎች ላይ ግድያ እየተፈጸመ ነው ሲል የቦሮ ዲሞክራሲያዊ ፓርቲ በትላንትናው ዕለት ባወጣው መግለጫ ይፋ አድርጓል። የፓርቲው የፖለቲካ ጉዳዮች ኃላፊ ዮሐንስ ተሰማ ለአሻም እንደነገሩት በክልሉ ከዚህ ቀደም ለ3ና 4 አመታት የነበረው የእርስ በርስ ሲሉ የጠሩት ግጭት በእርቅ መቋጨቱንና በክልሉ አንጻራዊ ሰላም መስፈኑን በበጎጎና አንስተዋል። ሆኖም በክልሉ ከግጭቱ በኋላ ያለውን የሰላም ሁኔታ የክልሉ የጸጥታ ኃይል በተገቢ መንገድ አለመከታተሉን ተከትሎ በከተማዋ ያልተለመዱ የወንጀል ድርጊቶች መበራከታቸው እንዳሳሰባቸው ለአሻም ነግረዋታል። ወደ ሰላማዊ ሁኔታ በሽግግር ላይ እንደሚገኝ ክልል ሁሉ በየቦታው ወንጀሎች እየተበራከቱ አጠቃላይ የህብረተሰቡ ሰላምና ደህንነት ስጋት የሚነፍሱ የሆነ የሚረብሽ ኢንቫይሮንመንት በየቦታው ስላለ ይሄ ስላሳሰበን ነው። ፓርቲው የተፈጸሙ ያሉ ወንጀሎች በክልሉ ካሉት አባላቱ ከኗሪና ካሉት ታማኝ የመረጃ ምንጮች እንደሚያገኝ የገለጹት ዮሐንስ በአሁን ወቅት በክልሉ አሳሳቢ ናቸው ሲሉ የገለጿቸውን ወንጀሎች በዝርዝር አስረድተዋል። በክልሉ ዋና ከተማ እንደዚህ ወንበድና ዘረፋ ግድያ፣ ሰው ማገት፣ ህፃናትን አግቶ መውሰድ፣ መኪና አቁሞ መዝረፍ፣ ሴቶች ላይ በተለይ ሴቶችን መጥለፍ፣ ዜጎችን መድፈር፣ ሴቶችን መግደል፣ አፍኖ ወደ ሌላ ቦታ ሸሽቶ መደበቅ፣ ገንዘብ መጠየቅ፣ እንደዚህ አይነት ትንሽ ወጣ ያሉ ያልተለመዱ የወንጀል ድርጊቶች እየተበራከቱ ስለመጡ ያ ደግሞ ህብረተሰብ ውስጥ ከፍተኛ ስጋት ጥርጣሬ ስለፈጠረ ስላሳሰበን። ሌላው ፓርቲው በመግለጫው ያሰፈረው ሰሞኑን በማህበራዊ መገናኛ ዘዴዎች ላይ በስፋት ሲንሸራሸር የነበረውና በአሶሳ ከተማ አቅራቢያ በጤና ባለሙያ ትግስት ሲሳይ ላይ የተፈጸመው ጠለፋና ግድያ ነው። እገታው ተፈጸመባት ከተባለበት የካቲት 16 ቀን 2016 ዓመተ ምህረት አንስቶ አስክሬኗ እስከተገኘበት የካቲት 27 ድረስ ፖሊስ ተገቢውን ክትትል አለማድረጉንና ይህ ባይሆን ኖሮ በህይወት ልትተርፍ የምትችልበት እድል እንደነበር አውስቷል። ይህም የክልሉ የጸጥታ አካላት ተገቢውን እርምጃ በወንጀለኞች ላይ ላለመውሰዳቸው ማሳያ ነው ሲሉ ይወቅሳሉ። አሁን ሰሞኑን ለሶሳ ከተማ ውስጥ የተገደለችው ልጅ ሐኪም ናት፣ ለረጅም ዓመት የሰራች ነች። የመጀመሪያ ቀን እንደታገተች ጀምሮ ተገቢው ክትትል ቁጥጥር ቢደረግ ምርመራ ቢደረግ ይሄ ሁሉ ሜስ አይመጣም። ሰው የጮኸ ነበር በዚህ በሶሻል ሚዲያ በምን በጣም ሲዘዋወር ነው የነበረው። ግን የመንግስት ሪስፖንስ በጣም ደካማ ነው። መደበኛ የወንጀል ፍትህ አስተዳደር ሲስተሙ እየሰራ አይደለም። ሰው ደህንነት አይሰማው።
ለዚህ የተለያየ ውጥወታዎች ይደረጉም እየሰማ ስላልሆነ ነው። ችግሩ በክልሉ አስቀድሞ የነበረውን የእርስ በርስ ግጭት በተገቢ መንገድ እስከ መጨረሻ ክትትል ባለማድረግ የመጣ መሆኑን አመላክቷል። ከዚህ ባሻገር ለነዚህ የወንጀል ድርጊቶች መበራከት በከተማዋ ያለው የኑሮ ውድነት፣ የስራ አጥ ወጣቶች ቁጥር መበራከት ብሎም በጎረቤት ሱዳን ያለውን ጦርነት ተከትሎ ወደ ሀገር የሚገቡ ተፈናቃዮችም አስተዋጽኦ እንዳላቸው ጠቁመው ለዚህም ጥናት ያስፈልገዋል ባይ ናቸው። በተደጋጋሚ መግለጫ ብናወጣም ቅሬታ ቢቀርብም የሚመለከተው አካል ምላሽ እየሰጠ አይደለም የሚሉት ኃላፊው መንግስት የዜጎችን ሰላም የማስጠበቅ ኃላፊነት አለበት ሲሉ ምክረ ሐሳብ ሰንዝረዋል። መንግስቱም ደግሞ እነዚህ እንደዚህ አይነት ወንጀሎችን የሚሰሩ ሰዎችን ተከታትሎ ይዞ ለፍትህ ያቀርባል፣ አስተማሪ የሆነ ቅጣት ይጣል ስላልሆነ፣ ስለዚህ ፖስት ኮንፍሊክት ሁኔታውን በማጤን መንግስት ህግ ማስከበር፣ ወንጀል የፈጸሙ ግለሰቦችን አድኖ ለፍትህ ማቅረብ እና አጠቃላይ ማህበራዊ ሰላምና መረጋጋት በክልሉ እንዲሰፍን ማድረግ ይኖርበታል የሚል ነው። የቦሬ ዲሞክራሲያዊ ፓርቲን ውንጀላ መነሻ ያደረገችው አሻም በተደጋጋሚ ለክልሉ የጸጥታ ኃይል ኃላፊዎች የስልክ ሙከራ ብታደርግም ምላሽ ለማግኘት አልቻለችም። ጉዳዩ በቀጥታ አይመለከተኝም ያሉት የክልሉ የሰላም ግንባታና ጸጥታ ቢሮ የኮሙኒኬሽን ዳይሬክተር ብርሃኑ አየለ በበኩላቸው ምላሽ ለማግኘት በአካል ተገኙ የሚል ምላሽ በመስጠት በመንግስታቸው ላይ ለተሰነዘረው ክስ አስተያየት ከመስጠት ተቆጥበዋል። በጉዳዩ ላይ ራሱን መከላከል የሚፈልግ አሊያም ምላሽና ማብራሪያ ሰጣለሁ የሚል የክልሉ ስራ ኃላፊ ካለ አሻም ታስተናግዳለች። የፌዴራሉ መንግስት የፕሪቶሪያው ስምምነት አፈጻጸም ግምገማ አዲስ ነገር የተስተዋለበት አይደለም አለ። ይህንን ለአሻም የነገሯት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ከበደ ደሲሳ ናቸው። አሻም ከትግራይ ክልል በኩልም አስተያየታቸውን ለመቀበል ሞክራለች። ኢየሩሳሌም አለሙ። ለሁለት ዓመታት የተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት እልባት እንዲያገኝ ያስቻለው የፕሪቶሪያ የዘላቂ ግጭት ማቆም ስምምነት አፈጻጸም በተያዘው ሳምንት የመጀመሪያ ቀናት ሲገመገም ሰንብቷል። ይህን ተከትሎ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ይፋዊ መግለጫ ከየትኛውም ወገን ባይሰጥም አሻም ግን የፌዴራሉ መንግስት ኮሚኒኬሽን አገልግሎትን አነጋግራለች። የአገልግሎቱ ሚኒስትር ዴኤታ ከበደ ደሲሳ ከስምምነቱ አንቀጾች የትኞቹ ተፈጸሙ፣ ያልተፈጸሙትስ የሚሉትን መልከት በዘለለ ምንም አዲስ የተጨመረም ሆነ የተቀነሰ ነገር የለም ሲሉ ለአሻም ነግረዋታል። መግለጫ በአወያይ ቡድን ስለሚሰጥ መግለጫ አልሰጠንም። በእኛ በኩል ውይይት ተደርጓል፣ ገማ ነው። አዲስ ድርድር ወይም አዲስ ስምምነት አይደለም። እስካሁን ምን ተፈጽሟል፣ ምን አልተፈጸመም፣ እንዴትስ መፈጸም አለበት የሚለው ነገር ብቻ ላይ ነው ውይይት የተደረገው። ምንም አዲስ ነገር እንደሌለ ነው። አዲስ ነገር ሊሆን የሚችለው የቀረው ምንድን ነው፣ መቼ ይፈጸማል የሚለው ነገር ላይ ስምምነት ላይ መድረስ ነው። ወደኋላ የቀሩት ምንድን ናቸው፣ የተከናወኑ ምንድን ናቸው የሚለው ነገር ነው። አዲስ ስምምነትና አዲስ ውይይት እንዳሉና ብቻ ነው ልነግርሽ የምችለው። በአፍሪካ ህብረት አደራዳሪ ቡድን አስተባባሪነት ሲካሄድ የቆየው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከተቀመጡት አንቀጾች ውጭ የተለየ ለውይይት የቀረበ ነገር የለም የሚሉት የአገልግሎቱ ሚኒስትር ዴታ፣ ይልቅስ በቀጣይ ተፈጻሚ መደረግ ያለባቸው ጉዳዮች ላይ በግምገማው መነጋገራቸውንም ለአሻም ነግረዋታል። አዲስ ስምምነት አይደለም። ኦልሬዲ የተፈረመ ስምምነት ነው። የተኩስ አቁም ስምምነት ነው የነበረው። ተኩስ አቁሙን ተከትሎ የመሰረታዊ አገልግሎት ወደ ቦታቸው እንዲመለሱ፣ ስርቅ እንዲፈታ፣ እነዚህ ጉዳዮች ላይ የነበሩ ስምምነቶቹ እና ምን ተከናውኗል፣ ምን ተፈጽመዋል፣ ምን አልተፈጸመ የሚለውን ገምግሞ ቀጣይ አቅጣጫ ማስቀመጥ ነው እንጂ አዲስ ነገር የለም። አዲስ ተወያይም የለም፣ አዲስ አወያይም የለም፣ አዲስ ጉዳይም የለም። ግምገማ እንደሆነና ግንዛቤ ሊወሰድ ይገባል። በውይይቱ መክፈቻ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ለፕሪቶሪያው የሰላም ስምምነት ትግበራ ሁለቱ ወገኖች በትብብር እንዲሰሩ ጥሪ አቅርበዋል። በትግራይ ዘላቂና አስተማማኝ ሰላም መስፈኑ ለኢትዮጵያ ብቻ ሳይሆን ለቀንዱ ቁልፍ የሰላም ድርሻ ይኖረዋልም ሲሉ ጉዳዩን ሁለቱም ቡድኖች በአንክሮት እንዲመለከቱት በህብረቱ ይፋዊ ገጽ ባወጡት መግለጫ መናገራቸው አይዘነጋም። በዚሁ መክፈቻ መድረክ የተገኙት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደር
አስተዳደር ባለስልጣናት የፕሪቶሪያውን የግጭት ማቆም ስምምነት ለመተግበር የገቡትን ቃል ማክበር አለባቸው ሲሉ አሳስበዋል። በአዲስ አበባ ከተማ ሲካሄድ የቆየው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት አተገባበር ግምገማ ከወራት በኋላ ይቀጥላል ሲል የአፍሪካ ህብረት አደራዳሪ ቡድን ከማስተዋወቅ ባለፈ ስለ ግምገማው ውጤትና ዝርዝር ጉዳዮች የዘገባ እስከተጠናቀረበት ጊዜ ድረስ በይፋ የሰጠው መረጃን አሻም አልተመለከተችም። አሻም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት፣ ከፕሬዝዳንቱ አማካሪ ኮሙኒኬሽን ጉዳዮች ኃላፊ፣ ከትግራይ ተደራዳሪ ቡድን አባላት በኩል ተጨማሪ መረጃዎችን ለማግኘት ያደረገችው ጥረት ለጊዜው አልተሳካም። ኃላፊዎቹ ምላሽ በሰጧት አፍታ አሻም የምታስተናግድ ይሆናል። የህዝብ እንደራሴዎች ምክር ቤት አባሉ ክርስቲያን ታደለ ያለመከሰስ መብት ሊነሳ መሆኑ ተሰማ። የህዝብ እንደራሴዎች ምክር ቤት ነገ በሚያካሄደው 3ኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባው የአስቸኳይ ጊዜ አዋጅ መደንገጉን ተከትሎ በቁጥጥር ስር ያሉት የአማራ ብሔራዊ ንቅናቄ አብን ተመራጩ ክርስቲያን ታደለ ያለመከሰስ መብት ሊያነሳ መሆኑን አሻም ከምክር ቤቱ ታማኝ ምንጯ ማረጋገጥ ችላለች። የምክር ቤት አባሉ ያለመከሰስ መብት ማንሳትን አስመልክቶ የቀረበውን የውሳኔ ሀሳብ መርምሮ ያጸድቃል ተብሎ እንደሚጠበቅ ሪፖርተራችን ኢየሩሳሌም አለሙ ዘግባለች። ምክር ቤቱ በነገው ውሎ ከዚህ በተጨማሪ 5 ገደማ ረቂቅ አዋጆችን መርምሮ ለማጽደቅ 2 አጀንዳዎችን ለቋሚ ኮሚቴዎች ይመራል ተብሎ እንደሚጠበቅ እኒሁ ታማኝ ምንጭ ለአሻም ነግረዋታል። ሲፒጄ የኢትዮጵያ መንግስት ጋዜጠኞችን በዘፈቀደ ማሰሩን እንዲያቆም ዳግም ጠየቀ። የጋዜጠኞች መብት ተከራካሪ ድርጅቱ ሲፒጄ ከአንድ ወር ገደማ በፊት በቁጥጥር ስር የዋለውን ጋዜጠኛ ሙሂያዲን መሐመድ ያለምንም ቅድመ ሁኔታ ከእስር እንዲፈታ በጠየቀበት አዲስ መግለጫ ነው ይህንን ጥሪ ያቀረበው። ጋዜጠኛው በሙክሲዲን በተባለ የፌስቡክ ገጹ ላይ ዘገባዎችና አስተያየቶች እንደሚያሰራጭ ሲፒጄ በመግለጫው አመልክቷል። ሙሂያዲን በኢትዮጵያ ሶማሌ ክልል ርዕሰ ከተማ ጅግጅጋ ከሚገኘው መኖሪያ ቤቱ በጸጥታ ኃይሎች ምንነቱ ባልታወቀ ሁኔታ በቁጥጥር ስር መዋሉን የሶማሌ ክልል ጋዜጠኞች ማህበር ሰብሳቢ አብዱራዛቅ ሀዘን መናገራቸውን አክሏል። የሲፒጄ አፍሪካ ፕሮግራም አስተባባሪ ሙቴኪ ሙሞ ባለስልጣናት ሙሂያዲንን በአስቸኳይ መልቀቅ እና የወንጀል ክስ እንዲቋረጥ መደረግ አለበት፣ የኢትዮጵያ ባለስልጣናት የሚናገሩትን በማይወዱ ጊዜ ጋዜጠኞችን የማሰር ባህላቸውን ማቆም አለባቸው ብለዋል። ሲፒጄ ሙሂያዲን ቀደም ሲል እንደ ኤሮፓውያን አቆጣጠር በ2023 ተይዞ ለሶስት ቀናት ታስሮ እንደነበረም አስታውሷል። በሲፒጄ የመጨረሻ ዓመታዊ የእስር ቤቶች ቆጠራው መሰረት ኢትዮጵያ ከሰሃራ በታች ባሉ ሀገራት ለጋዜጠኞች ሁለተኛዋ የከፋቸውና 8 ጋዜጠኞችን አስራለች። ከእነዚህ ጋዜጠኞች መካከል 4ቱ በአማራ ክልል የተቀሰቀሰውን ግጭት ተከትሎ ነሐሴ 4 በወጣው የ6 ወራት የአስቸኳይ ጊዜ አዋጅ ክስ ሳይመሰረትባቸውና ፍርድ ቤት ሳይቀርቡ መታሰራቸውን ገልጿል። የሶማሌ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊና የክልሉ መንግስት ቃል አቀባይ እንዲሁም የመገናኛ ብዙሀን ፍቃድ በመስጠት ላይ የሚገኙት አብድልቃድር ረሺድ ዱኤሌ ለሲፒጄ እንደተናገሩት ሙሂያዲንን በእስር ላይ በመቆየታቸው በጣም አዝነናል። ዜግነታቸው ህገ መንግስታዊ መብቶችና ሰብአዊ መብቶችን ይሰጣቸዋል። ነገር ግን ይህ ማለት አንድ ዜጋ እየሰራ ስላለው ስራ ሊጠየቅ አይችልም ማለት አይደለም ማለታቸውን ገልጿል። በኢትዮጵያና በሶማሌላንድ መካከል የተደረገው የመግባቢያ ስምምነት ሰነድ ሊቋረጥ የሚችልበት እድል እየሰፋ መሆኑ ተገለጸ። ከ30 ቀናት ባልበለጠ ጊዜ ውስጥ ተፈጻሚ እንደሚሆን የተነገረለት ይሄው የስምምነት ሰነድ ሁለተኛ ወሩን ጨርሶ ወደ 3ኛው እየተሸጋገረ ይገኛል። መሰረት ነቃ ልክ የካቲት 22 ቀን 2016 ዓመተ ምህረት ነው በኢትዮጵያና በሶማሌላንድ መካከል የተደረሰው የመግባቢያ ስምምነት ሰነድ 2 ወራት ይሞሉት። ስምምነቱ ምንም እንኳን በ30 ቀናት ውስጥ ተፈጻሚ እንደሚሆን የተገለጸ ቢሆንም በተለይ በሶማሊያ መንግስት ዘንድ የተፈጠረውን ተቃውሞ ተከትሎ ሳይፈጸም መቆየቱ የሚታወስ ነው። የመግባቢያ ስምምነት ሰነዱን ተፈጻሚነት በሚመለከት ቆይታቸውን ካሻም ጋር ያደረጉ የፖለቲካ ተንታኞች ሰነዱ ተፈጻሚ የሚሆንበት እድል ጠባብ መሆኑን፣ መግልባጩ የሚቋረጥበት እድል እየሰፋ መምጣቱን ተናግረዋል። እንደ ፖለቲካ ተንታኙ ዳንኤል ወርቁ ገለጻ ከሆነ የመግባቢያ ስምምነት ሰነዱ መሬት ወርዶ ተግባራዊ የመደረጉን ሁኔታ በዓለም ላይ የሚገኝ ተጽዕኖ የሚወስነው ነጥብ ነው። ሀገራት ምክር ቤት ስምምነት እንትን አፕሮቭ ሲደረግ ነው ማለት ሲጸድቅ ነው በየምክር ቤቶቻቸው ማለት ነው። ህግ ማለት የሁለቱ ሀገሮች ህግ ሊሆን የሚችለው ወይም ደግሞ ትሪቲ ሊሆን የሚችለው ማለት ነው። ይሄ በዛ ደረጃ የደረሰ ስላልሆነ ቅድም እንዳልከው የመጨናገፍ እድሉም ቅድም እንዳልኩት ፕሬዥራይዝ እየተደረገ ነው ማለት ይሄ በዓለም አቀፉ ማህበረሰብም ቅድም እንዳልኩት ይሄ አሜሪካኖችም ከሶማሊያ ጋር የነበራቸውን የሻከረ ግንኙነት አሁን ወደ ማለስለሱ እና ከሞቃዲሾ ከሼክ ሸሪፍ አህመድ መንግስት ጋር ያላቸው ግንኙነት የማለስለስ ሁኔታ ይስተዋላል እና የመሳካት እድሉ
አነስተኛ ነው ብለን ልወስደው እንችላለን ወይም ደግሞ ወደ ኖርማል ወደ መደበኛ ስምምነት መጥቶ ህግ የመሆኑ ወይም ደግሞ የሁለቱ አገሮችን ገበርን የማድረግ እንትሩ የጠብና የሳሳ ሊሆን ይችላል። ምናልባት ግን ምንድነው ባለም ላይ ያለ ተጽዕኖ ይወስነዋል። ባለም ላይ ያለ ተጽዕኖ ኢንሴንስ ያለ ኢኮኖሚ የፖለቲካ እና ሌሎች ተጽዕኖዎች ባለም ላይ የምታሳደረው ተጽዕኖ ይወስነዋል። የፖለቲካ ተንታኙ በማከለም ኢትዮጵያ ሁሉ ላይ ባለም አቀፍ የፖለቲካው መስክ ተጽዕኖ ፈጥራ የፈለገችውን ማድረግ የማትችልበት ደረጃ ላይ መሆኗን አስቀድመው ዓለም አቀፉ ማህበረሰብ ለሶማሊላንድ የሀገርነት ዕውቅና ከሰጣት ስምምነቱ ሊፈጸም እንደሚችል ያላቸውን ግምት አስቀምጠዋል። ሀያል በሚል የሚጠሩት ሀገራት በኢትዮጵያና በሶማሊላንድ መካከል የተደረሰውን የመግባቢያ ስምምነት ሰነድ ተከትሎ ከሶማሊያ ጋር ያላቸውን ግንኙነት ማጠናከራቸውን አክለው ተናግረዋል። ይህን ተጽዕኖ የመፍጠር ራይት ነው። በአሁኑ ባለው አጠቃላይ ሁኔታ ስንመለከት ይህን ላትታደር ትችላለች። ግን ወደፊት ምናልባት የዚህን ቅርጽ የያዘ ሌላ ስምምነት ሊፈጸም ይችል ይሆናል። ይሄ ደግሞ ሊሆን የሚችለው ቀደም እንዳልኩት የዓለም አቀፉ ማህበረሰብ ለሶማሌላንድ እውቅና የመስጠቱ ለምሳሌ አሁን ሰሞኑን አይተው ተሆነ ተመልክተው ከሆነ ብሪቴኖች ብሪቴን የፖለቲከኞች ኢንፎርማሊ በዚህ ጉዳይ ላይ ሶማሊያ እውቅና የማግኘት መሰጠት እንዳለበት ዳርዳር እያሉ ነው። ያም ሆነ ግን በዚህም ሆነ በዛ ስንመለከተው ይሄ አያላን የምንላቸው ይህን ስምምነት ተከትሎ ለኢትዮጵያ የሰጡት እንደተጠበቀው አይደለም ማለት ስምምነቱን ይደግፋል የሚል ነበር። ግን ያም ሆነ ይህን ስምምነቱን ተከትሎ የራሳቸውን ጥቅም ለማስከበር ከሶማሌ ጋር ያላቸው ግንኙነት ትንሽ አሁን ወደ ማለስለስና ወደ መልካም የማምጣትና ይህን ስምምነቱን የኢትዮጵያ መንግስት ጋር ያደረገውን ግንኙነት ኢፌክቲቭ እንዳይሆን ደግሞ ውጤታማ እንዳይሆን የተግዳሮት የመሆን አዝማሚያ ይስተዋላል ማለት ነው። በሌላ በኩል ስምምነቱ በተቀመጠለት ጊዜ ሰሌዳ መሰረት አለመፈጸሙን ተከትሎ መስተጓጎል ሊያጋጥመው እንደሚችል የገለጹት የጋሞ ዴሞክራሲ ፓርቲ የፖለቲካ ዘርፍ ኃላፊው ናቸው። ኃላፊው የሶማሊያ ያነሳቸውን ተቃውሞ ጠቅሰው የሀገሪቱ መንግስት እንደ መንግስት በምን አይነት አግባብ እንደሚፈታው አይታወቅም ብለዋል። የፖለቲካ ዘርፍ ኃላፊው ኤልያስ ዛሌ በማከልም ኢትዮጵያ ለሶማሊላንድ የሀገርነት እውቅና መስጠት በአህጉሩ ሀገራት ዘንድ ብሎም በህብረቱ ፊት ያላትን ተሰሚነት የሚያሳጣት ስለመሆኑ ጠቅሰው አብራርተዋል። ስምምነቱ አተገባበር ላይ ችግር ሊፈጥር እንደሚችል ስጋት አለ። ምክንያቱም በአንድ ወር ውስጥ ይተገበራል ተብሏል። በአንድ ወር ውስጥ አልተተገበረም። ከሶማሌ ጋርም የተገባ ሰጣ ገባ አለ። ሶማሌ ከራሷ አልፋ በአፍሪካ ህብረትም በዓለምም እየተሯሯጠች ነበረ። ስለዚህ ከዛ ጋር ተያይዘው ትንሽ ሰንካ ይገጥመዋል የሚል ስጋት አለኝ። እኔ እንድኔ እንግዲህ መንግስት እንደ መንግስት በምን አይነት አግባብ ይፈታዋል? ለሶማሌላንድ እውቅና መስጠት ኢትዮጵያ በአፍሪካ ህብረት ላይ ያላትን ሚና፣ በምስራቅ አፍሪካ ላይ በኢጋድ በኩልም ያለውን የሶማሌ እውቅና ያልተሰጠ እኔ እውቅና ያልሰጠዋት አገር ናት የሚል የሶማሌ ክስም ስላለ ከዛ ጋር ተያይዘው ሊስተጓጎል ይችላል የሚል ስጋት አለኝ እኔ እንደ ፓርቲ። ይኸው የመግባቢያ ስምምነት ሰነድም ሊቋረጥ የሚችልበት እድል ሰፊ መሆኑን ፖለቲከኛው ጠቅሷል። ምናልባትም በኢትዮጵያ መንግስት በኩል ያለማቋረጥ አዝማሚያ የሚታይ ከሆነ ሀገሪቷን የሚያስከፍላት ዋጋ ቀላል እንደማይሆንም አመላክተዋል። ሊቋረጥ ይችላል፣ አሊያ ደግሞ ኢትዮጵያ ላቋረጥም ካለች ሪስክ ተከር ልትሆን ትችላለች። ሪስክ ተከር ልትሆን የምችለው ሶማሌ በምስራቅ አፍሪካ ላይም በኢጋድ ላይም በአፍሪካ ህብረት ላይም በዓለም መድረክም ኢትዮጵያን የመጠየቅ ብሎ አላት። ስለዚህ ምናልባት ከሶማሌም ጥያቄ ወደ ጎን ትቶ ከሶማሌላንድ ጋር ስምምነት ብድረግ ምን ሊመጣ ይችላል የሚለውን በጉልበት ብቻም ሳይሆን በዲፕሎማሲ የኢትዮጵያን የዲፕሎማሲ ሰላማዊ በሆነ መንገድ ላይ ብዙ ዋጋ በማያስከፍል ሰላሙን በጠበቀ አግባብ ላይ ለማግኘት ስጋት ያሳድራል። በኢትዮጵያና በሶማሊላንድ መካከል የተደረሰውን የባህር በር ለመጠቀም የሚያስችለውን የስምምነት መግባቢያ ሰነድ ተከትሎ ቱርክን መሰል ሀገራት ከሶማሊያ ጋር በተለይም ወታደራዊ ዘርፉ ላይ በጋራ ለመስራት የሚያስችል ስምምነት ማድረጋቸው ይታወሳል። አሻም ለዚህ ዘገባ የአዲስ አበባ ዩኒቨርሲቲ መምህራንን ጨምሮ የተለያዩ የፖለቲካ ፓርቲዎች ለማነጋገር ተደጋጋሚ ሙከራ ብታደርግም ፈቃደኛ ባለመሆናቸው ለጊዜው በዘገባው ማካተት አልተቻለም። ቱርክ ከሶማሊያና ከኢትዮጵያ ጋር በሚኖራት ወታደራዊ ስምምነት ላይ ጥንቃቄ ልታደርግ እንደሚገባ ተንታኞች አስጠነቀቁ። ይህንን የመግባቢያ ሰነድ ተከትሎ ሶማሊያ ከተለያዩ ሀገራት ጋር የምታደርገውን ስምምነት ገፍታበታለች። ኃይለ ገብርኤል ታደሰ።
የቱርክና የሶማሊያ መከላከያ ሚኒስትሮች የሁለትዮሽ ግንኙነቶችንና የቀጠናውን መረጋጋት ለማሳደግ የመከላከያና ኢኮኖሚ ትብብር ስምምነት መፈራረማቸውን ከጥቂት ሳምንታት በፊት ይፋ አድርገዋል። የቱርኩ የመከላከያ ሚኒስትር ያሳር ጉለር የሶማሊያቻቸው አብዱል ቃድር መሐመድ ኑርን በወታደራዊ ስነስርዓት ላይ ይፋዊ እንግዳ አድርገው ወደ አንካራ አቀባበል ካደረጉላቸው በኋላም የሁለትዮሽ ውይይቶችን ከልዑካን ቡድኑ ጋር አካሂደዋል። በቆይታቸውም በሁለትዮሽና በቀጠናዊ መከላከያና የጸጥታ ጉዳዮች ላይ ተወያይተዋል። ጉለር ከስብሰባው በኋላ ሶማሊያ በአፍሪካ የቱርክ ወሳኝ አጋር ነች፣ ውጤታማው ይታደርገናል። በጣም ሞቅ ባለ መንፈስ ውስጥ በተካሄደውና ግንኙነታችንን የበለጠ ባጠናከረው ውይይታችን ለሶማሊያ ሉዓላዊነትና ግዛታዊ አንድነት የምንሰጠውን አስፈላጊነት እናረጋግጣለን ሲሉ ተናግረዋል። የሶማሊያው መከላከያ ሚኒስትር በበኩላቸው በሚኒስትሮች መካከል ካለው ግንኙነት በተጨማሪ ዛሬ የተፈራረምነው ስምምነት ሽብርተኝነትን በመዋጋትና በወታደራዊ ፋይናንስ ትብብርን ያካትታል ብለዋል። ይህ ስምምነት ለሶማሊያ ትልቅ አስተዋጽኦ ይኖረዋል ብለን እናምናለንም ብለዋል። ከዚህ ስምምነት ጋር በተያያዘ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአንድ ሳምንት በፊት በቱርክ በነበራቸው ቆይታ ወቅት ባደረጉት ቃለ ምልልስ ላይ ከቱርክ ጋር ያደረጉት ወታደራዊ ስምምነት በተመለከተ ለተነሳላቸው ጥያቄ ስምምነቱ ወታደራዊ ብቻ ሳይሆን ኢኮኖሚያዊ ትብብርም ጭምር ነው፣ ቱርክ ከሶማሊያ ጋር የረጅም ጊዜ ወዳጅነት ያላት ሀገር ናት፣ ይህ ስምምነት ሽብርተኝነትንና የውጭ ጥቃትን ለመከላከል ያግዘናል ብለዋል። የሶማሊያ እንደራሴዎች ምክር ቤት ከቱርክ ጋር የአስር ዓመት የመከላከያ ስምምነትን አጽድቋል። በዚህ ወር የቱርክ ባህር ኃይል የሶማሊያ ግዛትን ለመጠበቅና የሶማሊያ ባህር ኃይልን ስልጠናና ዝግጅትን ያመቻቻል። ከዚህ ስምምነት ጋር በተያያዘ ከአሜሪካ ድምጽ የእንግሊዝኛው ክፍል ጋር ቆይታ ያደረጉት ተንታኞች እንደሚሉት ስምምነቱ የቱርክን ተጽዕኖ ለማንጸባረቅ የሚያስችል ሌላ እርምጃ ነው ብለውታል። ይህ ቱርክ በአፍሪካ ቀንድ ያላትን ተጽዕኖ እንድትጨምር እድል ይሰጣታል። ምክንያቱም ሁሉም የውጭ ሀገራት፣ የባህረ ሰላጤው ሀገራት፣ የምዕራባውያን ሀገራት፣ ጃፓንም እንኳን በጅቡቲ ውስጥ መሰረተ ልማቶች ስላሏቸው ሁሉም በአካባቢው በተለይም በኢኮኖሚያዊ ጉዳዮች ላይ ያላቸውን ተሳትፎ ለማሳደግ ያስችላቸዋል። ይህ ስምምነት ለቱርክም ትልቅ እድል ነው። ቱርክ ከሶማሊያ ጋር ያላት ጥልቅ ወታደራዊ ግንኙነት የአፍሪካ ቀንድ ጎረቤቷ ኢትዮጵያ ጋር በገባችበት ውጥረት ላይ ተጽዕኖ ሊኖረው አይችልም ወይ በሚለው ሀሳብ ተንታኙ አንካራ ከኢትዮጵያ ጋር ያላትን መልካም ግንኙነት በመመልከት ማንኛውንም ውድመት ለመቆጣጠር ጥሩ ትሆናለች ብለዋል። ሚሊተሪ ኮኦፕሬሽን፣ ፐርሰን ኮኦፕሬሽን፣ ወታደራዊ ትብብር፣ በመሪዎች መካከል ያለው ግላዊ ትብብር ጥሩ ነው ብዬ አስባለሁ። ምክንያቱም በክልሉ ውስጥ ሁሉም ሰው የሚፈልገው የጸጥታ ትብብርን ነው። እናም ለኢትዮጵያም ተመሳሳይ ነው። ቱርክ ለኢትዮጵያውያን የደህንነትና የሰላም ምንጭ ናት። የቱርክና የሶማሊያ የባህር ኃይል ስምምነት አንካራ ከሀገሪቱ ወደቦች ርቀው በሚገኙ ውቅያኖሶች ላይ የመስራት አቅም እንዲኖራት የባህር ኃይልን በፍጥነት በማስፋፋትና በማደራጀት ላይ ትኩረቱን ያደረገ እንደሆነ የመከላከያ ተንታኟ ሲን ኦስካር አሲን ይናገራሉ። የቱርክ ወታደራዊ አቅም በባህር ዳርቻ ላይ ያተኮረ ነው። የቱርክ ወታደራዊ አቅም የራሱን ልዩ ኢኮኖሚ ዞኖች ለመጠበቅና አጋሮቿንም ተመሳሳይ ነገር እንዲያደርጉ በመርዳት ላይ ያተኮረና እንደሚታወቀው ሶማሊያ ለምሳሌ እየጨመረ የመጣውን እንደ ወንበዴነት እየታገለች ትገኛለች። የቱርክ ሰራሽ ወታደራዊ ሰው አልባ አውሮፕላኖች በኢትዮጵያም ሆነ በሶማሊያ ጦር ሰራዊት በሚያደርጓቸው ጦርነቶች ሲጠቀሟቸው ቆይተዋል። አንካራ እስካሁን ድረስ ከሁለቱም ሀገራት ጋር ጥሩ ግንኙነት እንዲኖራት አድርጓል። ነገር ግን ይላሉ ተንታኙ፣ አንካራ በአካባቢው ካለው ተለዋዋጭነት አንጻር ጥንቃቄ ማድረግ እንዳለባትም አስጠንቅቀዋል። በረጅም ጊዜ በአካባቢው ያለው ተለዋዋጭ ሁኔታ ቱርክ በአካባቢው እየተከታተላችሁን ስለሆነ እናመሰግናለን ተመልካቾቻችን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው መረጃዎች ተሻገርን። ለወራት ሳይካሄድ እየተንከባለለ የመጣው የሴኔጋል ምርጫ ስጋት መደቀኑ ተገለጸ። ህሊና ተክሌ። እንደ አውሮፓውያኑ አቆጣጠር መጋቢት 24 ቀን 2024 ሴኔጋል ታካሄዳለች ተብሎ የሚጠበቀውን ምርጫን በተመለከተ የምስራቅ አፍሪካ ዜና አውታር ከፕሬዝዳንታዊ ምርጫ በፊት በሴኔጋል ሊኖሩ ይችላሉ ስላላቸው ስጋቶች እንዲሁም በመራጮች ላይ ተጽዕኖ የሚያሳድሩ ጉዳዮች አሉ ሲል አስጠንቅቋል። ከ60 በመቶ በላይ የሚሆኑ ወጣቶች መሆናቸው የሚነገርላት ሴኔጋል በዚያው ልክ የስራ አጥ ቁጥር ሲጨምር በሀገሪቱ ያለው ውጥረት ያባብሰዋልም ተብሏል። እንደ አውሮፓውያኑ አቆጣጠር በ2019 የተደረገው ዳሰሳ ወጣቶቹ
سنغالاويان بسرا بتمرتنا بسلطنا على يالا تشو تساتفو 35 بمتو بچانة برا بتكتاتا يمتات بسنغال ينبرا ودرت اندهم يا كورونا فيروس ورارشين مكساتو اكونوميو اندياش قلو قلبلوم يسرادو قدر اندي برا كتاس چلوال سيل بمكنيات النتاك سياسر الدال يهب مهونو سنغالاويان وداتوش ببسجت لتقاميو فاير براند اسمان سونكو دغافاتشون لمستت ايه غفافاتشون نويلال زغباو يا كورونا ورارشين جامرو بالماقف ينبرو قجتوش لابنتم روسيا بيوكرين لاي يكايد چطور نتنا يا دولار من الزاني مجامر با سنغالي اللو ينورو ودنت ما بابا سون ليلاو كمر جابا فيت قالو تقدارو توش بوانا نتي ميتاك اسمهونو 17 مليون هزب عند سوستنيو يميهونو بدهنتو سبمينور بات حاجر تلق سغاتنو سيل يالن بانك مر رجاسا يال اند ايروپيانو اقوطاتر بهاي هاي هولت مقبا دجالي كنبرو 14 بمتو كفتنيا واغا قشبت كميت ابقو بلا يك انا سمتوال يهم بك فيل يمقب واغا منار مكنياتنو سيل يالن يغنزب تقوى ماستاوكن بمتكس ينورو ودنت اساسا بيو سنغال قدام نو يلال زغباو لابنتم يهند يا روز اكسپورت تقدا لاي مهونونا روز وانا مقب هون باس سنغال نگرو چن اكبدو باتا ليلال كزيگار بتهازة اند ايروپيان واقو تاتر بهاي حاسوس بافرو بارو متر بتدرگ يهزبا ستايت مسارت وده سوس تارات تنگو يمي تاگو يا سنغال زيگوچ منگست اكونوميون مارغا غا تسنو تال بلو مفرجا چو يمي تاوس نو يهم بها غريتو كامتات مزگيت بهالا يدرگال تبلو يمي تبقو مرجا يفتا تنو تال تبلو كمي تقسو قداوش مكاكل مهونو يزينا اوتارو يرغاق تال ليلاو تتقاش مكنيات بكتايو سنغال مرجا كمي ودادرو اسرازدن يجوش مكاكل سنغالاو يانو بكاو سوستيالون يها غريتون اكونومي بلو ميزت تاهونيتا يرغاقال بلو تسفا يما يدرقو بمهونو يتشالا يسراد اللامغنيت يزيغوشو مرجا هقوت سدت بمادرق هيواتاچون عدقالا يتلالو بميل قمتاچون لالفو تلتا متات يسبين منجز كفل ستنجوشكار بتعزة يوتاون مرجا اماين بمادرق بتنتاني تكاتوال كمراب افريكا ود اوروبا بادغنيو يا اتلانتيك منجر يميدرغو فلسات اند ايروبيانو اقوطاتر ب 2023 ك 2022 كطف بلاي جمروال ك 39900 بلاي سوت ود اسبين يكارينا دسيتوچ بتليم ك سينيغالنا ك غوروبيت كامبيا اند درسو يا اسبين هاجر يوست غوداي مينستر مرجا ساييال بريزيدانت ماكيسال مرجاو لا 10 ورات مارزماچاون اساوقه ينبره بيهونم باسنساو يهزب قطا يا سينيغال هگ منغستاي مكربيت مرجاو كفرنجوچو ميازا 2 مالف اندليلبت وسنو اندنبر ማይዘነጋ አሜሪካ ከ70 አመታት በኋላ የሁለት ፕሬዝዳንቶቿን የደጋሜ የምርጫ ፍጥጫ ልታስተናግድ መሆኑ ተሰማ። በተጠባቂው የ2024ቱ የአሜሪካ ምርጫ የወቅቱ ፕሬዝዳንት ጆ ባይደን አሸንፏቸው ስልጣን ከተረከቡት የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር የሚያደርጉት ፍክክር በብዙሃን ዘንድ እየተጠበቀ ነው ተጨማሪ ያለን። Not what you've said, and it's not what your party has said. That is simply your party doesn't say your party wants to go socialist. የእድሜያቸው መግፋትና የሚያራምዷቸው የተለያዩ ፖሊሲዎች እንደ እንከን የሚቆጠሩባቸው ጆ ባይደንና ማንም ፕሬዝዳንት በርሳቸው ልክ ችግርና ተቃውሞ አስተናግዶ አያውቅም የሚባልላቸው ወዛጋቢው ዶናልድ ትራምፕ በድጋሜ የምርጫ ፍጥጫ ውስጥ ገብተዋል። በተጠባቂው የ2024ቱ የአሜሪካ ምርጫ የወቅቱ ፕሬዝዳንት ጆ ባይደን አሸንፏቸው ስልጣን ከተረከቡት የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር የሚያደርጉት ፍክክር አይቀሬ መሆኑ ተረጋግጧል። እንደ ኤሮፓውያን አቆጣጠር በ1956 ዓመተ ምህረት ከነበረውና ፕሬዝዳንት ድዋይት ዲ አይዘንሃወር ከአራት ዓመታት በፊት አሸንፏቸው ከነበሩት የቀድሞ የኢሊኖይስ ግዛት አስተዳዳሪ ከሆኑት አልድላይ ስቴቨንሰን ሁለተኛ ጋር በድጋሚ ከተፋጠጡ ወዲህ ይህ የመጀመሪያው ነው ተብሎለታል። በርግጥም ለእለ ሃያሏን አሜሪካን የሚመሩት ሰው ማናቸው የሚለው ጉዳይ ቀላል ግምት የሚሰጠው አይደለም። በዚህ የ2024 ምርጫ ሮን ዲሳንቶስ እና ኒኪ ሃሊ የተባሉ የሪፐብሊካን እጩዎችን በቀላሉ በማሸነፍ የፓርቲያቸው እጩ የሆኑ ትራምፕ ይሄ ስኬታቸው በብዙዎች ዘንድ የወግ አጥባቂው ሪፐብሊካንን ልብ በቀላሉ ያሸነፉ ናቸው በመባል ሲያስሞግሳቸው ይሰማል። Donald Trump's strength really shows how much of a hold he has on the party's base. የዶናልድ ትራምፕ ጥንካሬ ምን ያህል የፖለቲካቸው መሰረት እንደያዙና የዋና ድምጽ ሰጪዎችን ልብ እንዳሸነፉ ያሳያል። ሪፐብሊካን ፓርቲ ለረጅም ጊዜ ሲያምንበት የቆየውን ስሜትና ሐሳብ የሚቃረን ቢሆን እንኳን የትራምፕን ሐሳብና አካሄድ ለመደገፍ ይቆረጡ ይመስላል። Baked into the Republican Party. ምንም እንኳን ትራምፕ ግራንድ ኦልድ ፓርቲ በመባል የሚታወቀውን ፓርቲያቸውን ልብ መግዛታቸው ስኬት ቢሆንም ከእርሱ በላይ ግን የድምጽ ሰጪዎች ወደ ትራምፕ መሳብ ለቀድሞ ፕሬዝዳንት የማሸነፊያ ካርድ ነው ተብሏል።
ይሁንንጂ በቀደሙት የግዛት ምርጫዎች በአይዋና ኒው ሃምፕሻየር ከሚገኙ መራጮች ወደ ግማሽ የሚሆኑት ለትራምፕ ድምጽ የሰጡ አልነበሩም። ትራምፕ ቅድመ ምርጫው ድድሩን አሸነፈው እጩ ቢሆኑ የሚሰማቸውን ስሜት ሲጠየቁም ብዙዎቹ መራጮች ቅር እንደሚላቸውና ምንም እንኳን የትራምፕ ፓርቲ የሆነው የሪፐብሊካን ደጋፊ ቢሆኑም በዋናው ምርጫ ላይ ግን ለትራምፕ ድምጽ እንደማይሰጡ ገልጸዋል። ባይደን ስለ እድሜያቸው ስለሚደርስባቸው ትችትም አሜሪካን ወደ ቀድሞ ክብሯ የመለስኳት እኔ ነኝ በማለት ትችቱን ያጣጥሉታል። ጥሩ ሐሳብ የማሰብ ትልቅ ሰው ነኝ የማደርገውንም አውቃለሁ። በፕሬዝዳንትነት ዘመኔ አሜሪካን መልሼ በግሯ ቆሚያታለሁ። ባይደን የሚነሳባቸው ትችት የእድሜ ብቻ አይደለም። ብዙ ሰዎች ባይደን በፕሬዝዳንትነት ዘመናቸው ተግባራዊ ያደረጓቸው ፖሊሲዎች ከጥቅማቸው ይልቅ ጉዳታቸው ያመዝናል ሲሉ ይተቻቸዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላድሚር ፑቲን ሩሲያ በየትኛውም አገር ምርጫ ጣልቃ አትገባም፣ በአሜሪካ ሕዝብ ታምኖበት ከተመረጠው ሰው ጋር ለመስራት ዝግጁ ነን ሲሉ ተደምጠዋል። ፑቲን በቆይታቸው ከዚህ ቀደም ትራምፕ ባይደንን ትደግፋለህ ሲል የተቸኝ ቢሆንም ብዙም ሳይቆይ ግን ትራምፕ በሩሲያ ተደግፏል በሚል ከባድ ወቀሳ ሲደርስበት ነበር። ነገሩ የለየለት እብደት ነውም ሲሉ ተናግረዋል። ዝርዝር ዘገባውን ስናዘጋጅ ዎል ስትሪት ጆርናል፣ ፎክስ ኒውስ፣ ፍራንስ 24 እና ቢቢሲን በእማኝነት ተጠቅመናል። It's just not appropriate to do this before this election. If he wins the election and the Senate is Democrat or Republican. ተመልካቾቻችን ለዕለቱ ያዝናቸውን የምሽት ዜናዎች ከመቋጨታችን በፊት ዋና ዋናዎቹን በድጋሚ እናስታውሳችሁ። ከአማራ ወደ ኦሮሚያ ክልል አቅንተው በምስራቅ ወለጋ በተጠለሉ ተፈናቃዮች ላይ እገታ እየተፈጸመ መሆኑን የሰለባዎቹ ቤተሰቦች ለአሻም ተናገሩ። ቦዴፓ በቤንሻንጉል ጉሙዝ ክልል ከድህረ ግጭት በኋላ ወንጀሎች እየተበራከቱ ነው አለ። የፌዴራሉ መንግስት የፕሪቶሪያ ስምምነት አፈጻጸም ግምገማ አዲስ ነገር የተስተናገደበት አይደለም አለ። አሜሪካ ከሰባ ዓመታት በኋላ የሁለት ፕሬዝዳንቶቿን የድጋሜ የምርጫ ፍጥጫ ልታስተናገድ መሆኑ ተሰማ። ለዛሬ ረቡዕ መጋቢት 4 ቀን 2016 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። እኔ ምስጢረ ስላሴ ታምራት የዕለት ተረኛ አሳላፊ ነበርኩ። ስለተከታተላችሁን አመሰገንን። ከቀሪ የአሻም መሰናዶዎች ጋር መልካም ጊዜን ተመኘው። አሻም ለኢትዮጵያችን!